ጌታ ተነስቷል እልልልል በሎ አምላክ ተነስቷል የምስራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ The Lord has risen, let us all sing and shout. Our God has risen, spread the good news about. With his might he destroyed death and corruption. We all have bore witness, Jesus Christ has risen. አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊክፈልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው ጌታ ተነስቷል እልልልል በሎ አምላክ ተነስቷል የምስራች በሎ ሙስና መቃብር በኃይሉን አጥፍቶ ሁላችን አየነው ክርስቶስ ተነስቶ The Lord has risen, let us all sing and shout. Our God has risen, spread the good news about. With his might he destroyed the death and corruption. We all have bore witness, Jesus Christ has risen. ለብራኑ ትንሳኤ እንኳን አደረሳችሁ ለመላው ዓለም ሊዲያ ውበቱ እባላለሁ እዚህ ነው የተወለድኩኝ ግን ውጭ ሀገር አሜሪካ ቨርጂኒያ የሚባል ቦታ ነው አሁን ያለሁበት የተማርኩበት ደግሞ community health and clinical science ይባላል አሁንም ወደ ማስተርስ እየሰራሁ ነው ዛሬ በማህበረ ቅዱሳን ቴሌቪዥን የወጣቶቹ ጋዝ እንግዳ ነኝ ለዛሬ አብራችሁ ተከታተሉ ጌታ ተነስተዋል እልልልል በሎ አምላክ ተነስተዋል ያው ያርለም ያደኩኝ በአራት አመት ነው ሄድኩት ወደ አሜሪካ እና እዛ ወጣቶች ማህበር አለን YOTC ይባላል Young Orthodox Tohoto Christians እና በሱ ማህበር ብዙ ነገር እንሰራለን በእግዚአብሔር እርዳታ ብዙ ከሃይማኖትም የሃይማኖትም ትምህርት ብዙ እንማራለን እናስተምራለን ሌላ ወጣቶች ከሱ ውጪ ደግሞ በጎ አድራጎትም እናደርጋለን በተለያዩ መንገድ እዚህም አንዳንድ ስራ ሰርተናል ወደ 6 ሻንጣ መሰለኝ ለካህናት ልብስ ለካህናት እና ብዙ በጎ አድራጎት እናደርጋለን እኔ ያደኩበት በካህናት ዙሪያ ነውና ብዙ ጊዜ ጥያቄ ጠይቃለሁ እንዴት ነው በቃ ኮንፊውዝ ዓለም ወይ ትምህርት ቤት ነገር መስማ ነገር ከሆነ ደንግጭ እንዴ እንደዚህ ሰማው እንዴት ነው ሃይማኖታችን ሚል እና ያቀርበት ብዙ ፍቅርም አለ ብዙ ነገር አለና አንጠቀምም ብሎ ስለማያስቡ ነው ቤተክርስቲያን እንጂ በጣም ብዙ ጥቅም ያለው ነገር ነው ወደ እግዚአብሔር መቅረብም ወደ ቤተክርስቲያንም አገልግሎትም በረከት የሚባል እንግዲህ ከኛ የበለጠ እዚህ ያምናሉ አይደል ወደ ማለት ስለበረከት በረከትኩ ትልቅ እንዛ በረከት እንላለን ብዙ ጊዜ እዛ ሀገር ሳርተሽ ነው ሰሪ እንጂ በረከት ምን ብሎ ያስባል አገሩ ራሱ ግን እዚህ በእናትና በአባት በረከት እንኳን ያምናሉ አይደል በእግዚአብሔር ደግሞ በረከት ስንት ማለት ብዙ በህይወት ውስጥ ብዙ ነገር ጥሩ ይሆናል ቢያስባለሁ እንደኔ ወጣትነት በሰው ልጆች ህይወትና በክርስቲያናዊ ኑሮ ውስጥ ትልቅ ድርሻ አለው ምክንያቱም የወጣትነት ዘመን ቢሰሩ የማይደክሙበት ቢሮጡ የሚቀድሙበት ሲያረጁ የሚጦሩበትን ሀብትና ንብረት የሚያፈሩበት የእድሜ ክልል በመሆኑ ነው ስለሆነም በክርስትና ህይወት ውስጥ ስንኖር ጉዟችን ሁሉ የተሳካ በማስተዋል የሚደረግና እግዚአብሔርንም ደስ የሚያሰኝ ሊሆን ይገባዋል ከዚህ በፊት 5k run የሚባል ሩጫ ፈንድሬዚንግ ኢቨንት አድርገን ነበር ለኢትዮጵያ የዋድር የነበረበት ጊዜ እስከ
ብዙ ነበር እስከ 70000 ሬዝ ያደረግን ገንዘብ እስከ 70000 ሬዝ ያደረግን ብዙ ወጣቶች በተለያየ ዜግነት ያላቸው ኢትዮጵያዊ ብቻ ሳይሆኑ በቃ ኢትዮጵያ መርዳት እንፈልጋለን ብሎ እነሱም እሱም ኢቨንት ነበረን ክሱ ውጪ ደግሞ እዛ የታሰሩ ወንድምና እህቶቻችን በመጻፍ የላከን ኖት የጻፈን ወይ መጻፍ ቅዱስ ቃል የጻፈን እንልክላቸው እንልካለን አሁንም ብዙ ነገር እግዚአብሔር ይመስገን ብዙ ባንሆንም ወጣቶች እስከ 30 እንሆናለን ብዙ ነገር እግዚአብሔር ብዙ በብዙ መልክ ረድቶናል እና በጣም ደስ ይላል እንግዲህ እኔ ከቤተክርስቲያን ውጪ ምን እንደማደርግ ራሱ አላውቅም ያው በዛ ማህበርስ ባልሆን ብዙ ፈተና ወይ ብዙ ነገር ያጋጠመኝ ነበር ግን እግዚአብሔር እሱ አስከብቶኝ እንግዲህ ሻፈነውኛል በብዙ መከራና በጣም ደስ ይላል ወጣትነትና ቤተክርስቲያን በጣም በብዙ ፈተና ውስጥ ሚያሳለፈኝ ሚራዳኝ ቤተክርስቲያን መቅረብ በብዙ ነገር ይረዳኛል ብዬ አስባለሁ እና እዛ ያለነው ወጣቶች ያው እዛ ሀገር ትንሽ ይከብዳል ወይ መንፈሳዊነት ማያዝ ነው ወይ ዓለማዊ ነገር ስለሆነ ወጣቶቹ እኛ ጋር ሲመጡ በጣም መማር ይፈልጋሉ በጣም ወደ እግዚአብሔር መቅረብ ይፈልጋሉ መማር ይፈልጋሉ ቤተክርስቲያናችን ምንድነው ጥያቄዎች አሉና ያው እስካሁን ድረስ በእግዚአብሔር ቸርነት እንግዲህ ንሳም እየገባን ቅዱስ ቁርባን እየወሰደን ያው የሚታረም ነገር እየታረመ እንግዲህ እንኖራለን ያገዘን እንግዲህ ወምትረን የትገብር ፋሲካ ወምትረን የትገብር ፋሲካ ተሐስባ በደመ ክርስቶስ ተሐስባ በደመ ክርስቶስ ተሐስባ በደመ ክርስቶስ ተሐስባ በደመ ክርስቶስ አው ትምህርት ቤት ብዙ ፈተና አለ በኖርቅም መነሳት ነው ትልቁም ነገር ያው ሰው ስለሆነን አዳተኛም ስለሆነ መወደቅ አለ ግን ትልቁ ነገር ምንድነው ወድቀን ደግሞ መነሳት ነው እንጂ ወድቀን ወደቀን ብለን ብንቀር አሁን በቃ ያው ንሳ ለሱ አይደለ ንሳ ገብተን ራሳችንን አረመን ወደ መመለስ ወደ መንገዳችንና ፈተናዎች ሲያጋጥሙ ያጋጥማሉ እንግዲህ ያ አባቶቻችን መቅረብ እናትና አባቱ መቅረብ ያ አለመነውን በወጣትነታችን እንጂ በጣም ይጠቅመናል በያስባለው ራስን መግዛት ማለት ፈቃደ ስጋን ለፈቃደ ነፍስ سنናስገዛ በዚህም ህግ እግዚአብሔርን سنጠብቅ ራሳችንን ሆነን በተማርነው መኖር سنጀምር ልምድ የሆነብንን ድርጊት አስወግደን በተቀመጠልን ትእዛዝ سنኖርና ሁለንተናችንን ለእግዚአብሔር سنናስገዛ ነው መዝሙረኛው ቅዱስ ዳዊት እንደተናገረው በፍርሃትና በመንቀጥቀጥ ተገዙ ስላለን በመገዛት ውስጥም የማያቋርጥ ዘላለማዊ ደስታ እንዳላውቀን ራሳችንን መስለን መኖር እንችላለን ያው በፈተና ውስጥ ያሳለፍን ነው እዛ ሀገር እንግዲህ በህግ ደረጃ የሰው መብት መጠበቅ አለብን በህግ ደረጃ ተነስተን አይሆንም ወይ በፍጹም ማለት አንችልም በህግ ደረጃ ማለት ነው ግን የኛ መብትም ስላለ እኛ ምናስበው ወይኛ ያለንበት ወይኛ አስተሳሰብ የቤተክርስቲያናችን አስተሳሰብ ለመግለጽ ይቻላል እዛ ሀገር ያለው ነጻነት ብዙ ስለሆነ እስከ ምንም ድረስ እንዳልሽው ያው አንድ ሴት መጣ ከነጋ መጋባት ከፈለግ መብቷን ነው መጠይቅም መብቷን ነው ያው የኔ ፍቃድነት ያስፈልጋል እንጂ ትክክል አይደለሽም ከኔ ዞር በይ ማለት አልችልም በህግ ስለሚጠበቁ እነሱ ማንኛውም ሰው መጥቶ መብታቸው ነው ማለት እንደዚህ ማሳለፍ ፈልጋለሁ እንደዚህ ማድረግ ፈልጋለሁ ወይ ወድሻለሁ ወይ you know ወደ ሌላ ሰው አንድ አይነት ጾታ ያለው ወዳለሁ ማለት መብታቸው ነው ግን ያው እኛም መብትም ስላለ
كن كبرنا إني أدمو يعني وي you know زمبلن ذربي مالتها نشلم بهك درجة مالتنا كن إني هبا من شلبات منجد بس هلا هم تام منجد أنا فلقيم دزي بزي يعني أستساس بعنا منهم إن السو ما فتحناه عنا منهم بلن ما سالف كن بزو كلهم نقدر تمرتي بيتم أنا قرأتشن لي بس أنا تسك عن مسار بيت بوتا سنتين يا كفلنا بأرات سوستن نارات نو مين ما ربت تمرت بيت نو زان ناتشوا الزعجر ما أظننا أني مسار بيت وات أتوش منتورينج نا مانبف ليتيرسي نو مسار عنا كبزو تماريوش تمرت برينسيبل لوش مسار علم نسو بالفو من تيجي تيجون عندنا تمنتور مالتنا مو أنت متقول مثلاً يعني منتور مالت بقى تلك سو يعني نقدر يسالفه وندير دا يعني ليلا أدلت ندير ببزوفة تناوس اللي جوتشو بزوفة تناوس يقبلوا يجنزا بزوف نقدر الله شونا مدينو برينسويلينغ عندنا تسوت هاي لو منتور ما جاني تشيلال imagine نسو سوستنا أرتا مت هتشو سين كفل سوستنا أرتا نيا كفل سو مالت سوات عمت ست سامت يونالو فاسمن تامت يونالو الناس اللي جوش مال الناس تابلو عندنا صوتها مستمرة شو ويميرة شو سو عندي جيني الله شو نبرة يد أيق ونيا إنغريني هاي ما نتاوي سرارة مسراو يا على ما سراسل هنا نون بروفيت أورجانيزيشن مكر على ما رتال بين نجي نبي ما رتال شلون بهج درجة جن أنا بزو إتس أنا تبعت هلا يعني أنا زائر مسكن أسلفنا وني بزوال تمارك وني بتمرت في الدرجة عن يالله نجارين بتعم بس عن النت بتمرت فيه بمت أخوتش بزو يكين يالله بمت أخوتش يس أنا مت أخ نو بلش تاسوي ست كافتشي بزو نجار أستمر على ورزة أنا إذا أجر بتعم يكافد على بندن زيانة نجار إني عمدنا يعني بغلت ماورات بغلت ايه تككل عدلم لمدنو تككل يالو يانو بات مكنات دمو ما سردات جي تككل عدلم برن كزقانو النسو ما يوت نگر تورونو بالنسو دارجا از انسلونو ممارنو انجي بقى انداني عانيني تورونا متفوا قالو النسو غنا از انسلونو تورونو بلوس سي مندنو سي مارو እኛ ደሞ ትክክል አይደለም ስንል ይጋጭባቸዋል ምክንያት ካለ በመጻነታቸው እንግዲህ ብዙ እናትና አባቱ ተቸግሯል እዛ በመጻነታቸው ያስተማሩ ሳትፈልጊ ግን ግዴታሽ ሆኖ ትምህርት ቤት ከመያስተምራቸው እኛ ብናስተምራቸው የሚባል ጊዜ ሆኗል ነው በጣም ከባድ ጊዜ ነው በዛ ደረጃ እና በትክሳናችን እንግዲህ እኔ ዋዮቲሲ ያለውበት ማህበር እንሞክራለን ግን ያ እንደ ቢክሳን بيسرابت برمب مالت تكلار اللي مزملن كمزقات برمب أسردتهن أسهيتهن مسمات مالبن وطعتو تشو نسو مياس عالفوتنا قرم سلالة نسو نسمتهن ماما كار بي أسوالو بيت كريسيانم لامي هيد بمهابروم دمو بوزو نقر سلم من سرا بوزو سبساوة تشالو بسامن تسامن بوزو سبساوة تشالو እንግዲህ ያ ብዙ ጊዜ ለኔ ወይ መጫወትበት ወይ መዝናናበት ብዙ ጊዜ ቤተክርስቲያን ነው ማድ ጓደኞቹ ይስላሉኝ ወይኛ አራት ወተን በልተን ስለ ቤተክርስቲያን ያወራን በቃ በአላማ ስለሆነ ስለሱ አላማ በጣም ደስ ይላናል ማለት የራሳችን ስለሆነ በቃ ሐሳብ ሼር እናረጋለንና ያ በሳምንቱ ብዙ ጊዜ ትምርት ቤት ብዙ ጊዜ ስራ ነው ስራ ፉል ታይም ሰራለሁ ስራ ነው ያው ሰኞ እስከ አርብ ጧት እስከ 3 ሰዓት በእኛ አቆጣጠር ማለት ነው ከሱ በኋላ ከሰብሳቦች ካሉ የወጣቶች ስብሰባ አለ ከሱ በኋላ ትምህርት ቤት አለ እና ብዙ ነገር ነው ያው በጣም ቢዚ ነው ግን ሚያረካ ነው ለኔ ሚያረካኝ ነው እኔ ትምህርት ቤት ትንሽ ጎትተኛል ስራም ረጅም ነው ግን የቤተ ክርስቲያን ነው በደንብ በቃ ደስ ብሎኝ ሰርቼ ማረጋው ማለት ነው ያው ፈተና ነው አባቶች ማግኘት ቀላል አይደለም
ያው ብዙ ሲሆኑ እንደ ቀላል ነገር ማየት እንችላለን እዚ ኢትዮጵያ ውስጥ በቃ በየ መንገዱ ወይ ቤተክርስቲያን በጣም ብዙ ካናት አለ እዛ ግን ትንሽ እጥረት አለና ያው በጣም ነው ምን ተጠቅመባቸው አባቶቻችን እዛ ጥያቄዎች ቢሆኑ ምሳ አባት እንዲሆኑ ሪኮመንድ ምናረጋቸው እናረጋለና ጥቂት ቢሆኑ እንግዲህ በጣም ቅርባችን ናቸው ብዙ ጥያቄዎች ሲኖሩን ከሌላ ሀገር ወይ በቃ የጠፋ ልጆች ሲመጡ ደግሞ ወደ እነሱ እየወሰድን መልስ የመለስላቸው እንግዲህ አጭር ትንሽ ቢሆኑ ማለት ነው። በእግዚአብሔር ተስፋ መኖር በእርሱ ላይ ሙሉ እምነት እንዲኖረን ያደርጋል። እግዚአብሔር ከጎናችን ሲሆንም እያንዳንዳችን ከምናስበው ዳርቻ መድረስ እንችላለን። ስለዚህ ተስፋችን የሚወሰነው በአምላካችን ላይ ባለን የእምነት ጥንካሬ ነው። ተስፋ በሕይወታችን ውስጥ ወደፊታችን የምንራመድበት መወጣጫ ድልድይ፣ የኑሯችን መሰረት እንዲሁም የደስታችን መጀመሪያ ነው። በተስፋ ኖረን ወደ ዘላለማዊ ሕይወት እንሸጋገራለንና ያው ተስፋ በመቁረጥ ብዙ ነገር ያጋጥማልና ይቀላል ተስፋ መቁረጥ ይቀላል ከሌላ ከእግዚአብሔር ማመን ወይ ከሌላ ነገር ይቀላል ተስፋ መቁረጥ ግን ምንድነው ያው እዚህ ሀገር አላውቀውም እዛ ሀገር የራሳችንም ፈተና አለና ፈተናዎች ሲያጋጥሙ እኛ ብቻ እናሳልፈበት ደረጃ ይመስለናል ዝም ብለን በቃ ለምንድነው እግዚአብሔር ለምንድነው እኔም ሆኖ እኔ እንደዚህ ለምን ማሳለፈው ብዙ ጊዜ ወጣቶች በተለይ ወጣት ገና የጀመረን ስለሆነ ብዙ you know እንደ አዲስ ፈተና ሲመጣብን ብዙ ጊዜ እንደሱ እናስባለን ግን ምንድነው ሁሌ ነሳባቴ ምንድነው ማለት ወደ አባቶቻችን በጣም አሪፍ መጽሐፎች አሉ እኔ እንግዲህ በእንግሊሽ ነው desert fathers ቢባሉ መጽሐፎች አሉ ገድላት አሉ ብዙ መጽሐፎች አሉና ወደ ቅዱሳን ስንመለከት በጣም ብዙ ነገር ከኛ ይበላይ ያው እኛ ትንሽ ነገር እናሳለፈው ግን የነሱ ፈተና ይበልጣልና ግን እንዴት እንዳሳለፉት በምን ደረጃ በጸሎት በጾም እንዴት እንዳሳለፉት እንግዲህ አሳዩ ለኛ ማለት ነው እና እኛ ምን እንድንማርበት እንግዲህ እንደኔ እንደሱ የተጻፈው የተቀመጠ ነው መሰለኝ እና እኛ ፈተናውስ ሲያጋጥሙን ወደ ቤተክርስቲያናችን መመልከት እንዴት ብለን ተስፋ ቆርጠን ምንም አርግለን እናዝናለን ወደ መጥፎ ነገር ያጋጠመናልና ያው ከባድ ነው ቀላል ነው ያልኩኝ አይደለም ግን በጣም ተጽፎልናል ቤተክርስቲያናችን ቅዱሳን በተለይ ብዙ ቅዱሳን አሉ አንዱ ማድባልችልም ብዙ ቅዱሳን የነሱን ታሪክ አይተን የቅዱስ ጳውሎስም መጽሐፍ ቅዱሳዊም አለው በጣም ብዙ ነገር ቅዱስ ጳውሎስ ሰው ይገደል አይደለ ክርስቲያን ይገደል አይደለ እዚህ ደረጃ የደረሰው ግን ደግሞ ያ ምናሳልፈው ፈተናውስ ቢሆንም እግዚአብሔር ደግሞ ለበጎ ያደርግልናልና እንደሱ ብለን ስናሰብ ደግሞ ጥሩ ነገር እናስባለን ምን ለምንድነው እግዚአብሔር አሁን ይሄ ያጋጠመኝ ነገር በምን መልኩ ጥሩ ነገር ይሆንልኛል በምን መልኩ ማረባታለን ብለን ካሳለፍነው ደግሞ ይቀጥለው ፈተና ሲመጣብን በቃ ያደግን እግዚአብሔርም ይረዳን ይመጣል ብዬ አስባለሁ ያው በአደግንበት አሁን እዛ ሀገር እንግሊሽ ነው በደንብ የምችለው አማርኛም ብችልም አፌን የፈታሁበት ቋንቋ ከአማርኛ በኋላ በደንብ እንግሊሽ ነው የምችለው እና እዛ በማህበራችን በእንግሊሽ ብቻ ነው የምናስተምረው ወይ የምናወራው ለምንድን ነው ብትጠይቂኝ ያ ወጣቶች እሱ ነው የሚገባቸው እዛ ወጣቶች በተለይ የጠፉ በእንግሊሽ ነው የሚገባቸው እና ሌሎቹም እንዳልሽው ሌሎቹ ዜግነት ያላቸው ስፓኒሽ ቢሆኑ በቃ ጥቁሮቹም በጣም ይፈልጋሉ መማርም ይፈልጋሉ እና እኛም ብንችልም አማርኛ በማህበር ውስጥም አገልጋዮቹ አማርኛ ብንችልም ለዓላማው ብለን በእንግሊሽ ብቻ ነው የምናስተምረው ያ አንዳንድ አሉ አንዳንድ እናቶች አባቶቻችን እዛ ለምን በእንግሊሽ የሚባል ጥያቄ አለ ብዙ ጊዜ ያው ሃይማኖት ይቀድማል ብለን ነው ከቋንቋ ሃይማኖት ሲቀድም ብዙ ነገር ብዙ ፈተና ውስጥ የሚያሳልፉት
باهي مانوت إجازة سياقو سيكاربوس نونجي أمارني سياقو طرناو كن ولا إجازة عندك أربو مجمرة سنارك بوالا ليرمو بالا تشون بوزنا كراتشون ماوك إفلقالو كن ما ننتهاشو إجازة لج نارلا ما ننتهاشو identity مبالنا كرالا زاكرنا identity crisis يبالا لزا identity crisis مالت بكا ما نندون كنا لكن كيت نديت مالت بتولجي باتمان داغر بقى ما نندون كون علاقه ميلالو بزو غزينا اغزار لجنان مجمرى كولوم قرمو اغزار لجوج سلو هونن اسون لما استمار نو انجلش من ناستمرو كنيا ما حبرو وچي گن تقيت نو بزو ميلم ليلا ستيتوش نو انجي اودود بيتكتان سي كي قداسي تمرتو مزمور كلهم بامارنيا نو لجوجو بزو غزي الاي وي وچي اوتالو سلام ماي غباچو بقى يچاوتالو اسكم يالق مامي نيد يالو انغدي ياسالفالو كن اغزاير مسكن لا اسك سنس 2015 اي ثينك 8 عامت يونال مسلن يا بنيا غرا قطاطر يا وايو تي سي ماهبر اسك 300 درسنال بسامنت من متا من نمارو 300 بتام سافتانال بغزاير فقادنا عند السوي مسلال ليلى اغروچم مزمورم لمزمورم عند عند اغر يدالو ليلى ستيتوچ نسو اندامنم بلو يموكرو لما استمار وطاتوچو بتكسان دي قربو يتدرغن God is my light, he is my light and my salvation. The Lord God is my light, he is my light and my salvation. Who will make me fearful? Who will make me afraid? Who will make me fearful? Who will make me afraid? The Lord God, who is my strength. Who will make me fearful? Who will make me afraid? Who will make me fearful? Who will make me afraid? My Lord God, he is my strength. Egziabihere Berhanina Madani Tine. Egziabihere Berhanina Madani Tine. Your master. نجدني مسفر اي منو يا مسفر نجدني مسفر اي منو املاكي ممك عينو يا مسفر نجدني مسفر اي منو يا مسفر نجدني مسفر اي منو አምላኬ መመካይነው ተነሳሽነት ከወጣቱ ነው ብዙ ጊዜ ብዙ ጊዜ አሉ ካናት ሚረዱ አሉ ግን በአብዛኛው በአብዛኛው ስራውን የሚሰሩት ወጣቶች ናቸው ስለሚፈልጉት ማለት ነው ስለሌለ ለራሳቸው ነው የሚጣቀሙት ግን በሱ አጋጣሚ ደግሞ ብዙ ወጣቶች ይጣቀማሉ ሌላ ስቴት ስንሄድ ጠቅረ በጣም ነው ደስ የሚለው ብዙ ወጣቶች ለምንም ብሎ ስራ ተቶ ዩኖት ስራ ጧት የሰሩ ማታ ስብሰባ የገቡ እንደኛ ማበር ማለት ነው በጣም ወጣቶች ናቸው የሚሰሩት በአብዛኛው ዛገር ያው ስለሌለን ለማግኘት እጥረቱ ብዙ ነው በቀላሉ እጃችን ላይ ስለሌለ በቃ እሱ እስከምናገ ወጣቶች በጣም እንደው አማርኛ they are very hungry ለእግዚአብሔር ቃል በጣም ለእግዚአብሔር ቃል ማለት ደሞ አለ እኮ ወረላ ሃይማኖት አለ በደንብ በእንግሊሽ አለ ግን የራሳችን እናትና አባቶቻችን የተማሩበት ሃይማኖት ነው መንፈልገው ብሎ በጣም ብዙ ወጣቶች አሉ ሚሰሩት ሶሻል ሚዲያ ላይ በተለይ አሉ ብዙ ኢንስታግራም ላይ ቲክቶክ በደንብ ሚሰሩት አሁን ብዙ ጓደኞች እዚህ ያሉት ይነግሩኛል አይተናል እኮ ወጣቶች እዛ ሲሰሩና በጣም እንግዲህ እግዚአብሔር ረዳን ነው ቢያስባለው በተለያየበት ቦታ ያው ከካናት ትንሽ
بينور طور نبره تنيش مور سبورت يبلط ابقى جوتشي عايزواچو علن بيبال دس الى نبر علنم كن بتام تقيت نو بابزانيو وطاتوچ نو يسارو اني ساعاتشو سيطرونم ودا اغلغلوت وطاتوچ ناتشو እሺ እንደ ጓደኞችም ስለሆነን ወጣት ለወጣት ስለሆነ እሺ ልዲየ እንደዚህ በኋላ እና ደውሎ ተደስ ነው ማለት ያው ሰፖርት ማድረግ ስለሆነ በቃ አይዟችሁ እኛም የኛው ትንሽ ቆይቷል የኛ ማህበር የነሱ ከነሱም ጋር ስብሰባ እናረጋለን አይዟችሁ እንደዚህ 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 ነው ፈተና ያጋጠመን እንደዚህ እንደዚህ ማርገናል ካጋጠማችሁ እኛ የተማርንበት እንደዚህ ነው ይያለን ለማበረታታት እየሞከረን ነው መዝሙረኛው ቅዱስ ዳዊት በመዝሙሩ ወንድሞች በህብረት ቢቀመጡ እነሆ መልካም ነው እነሆም ያማረ ነው እንዳለው ከቅድስት ሀገራቸው ኢትዮጵያ ወጥተውና ተሰደው ኑሮን ለማሸነፍ በሚታትሩበት ሁኔታ ውስጥ በዓለም አሸን ክታብ ተተብትበው ተስፋ በመቁረጥና በስቃይ ውስጥ ላሉ ወንድሞችና እህቶች ልንደርስላቸውና ስቃያቸውንና መከራቸውን በተቻለ መጠን ልናቀልላቸው ይገባል። አው ከባድ ነው ዛገር ሁሉም በጃችን ላይ ስለሆነ መጥፎ መጥፎ ነገር በአብዛኛው ያው ፈተና ውስጥ የሚገቡት አውጪ ናቸው ድራግስ ነው አልኮሆል አለ ብዙ ነገር አለ እዛ ነው የሚገኙት ወንድምና እህቶቻችን እና ከባድ ነው ማለት በቀላሉ ሌሎቹ በሌሎቹ ዜግነት ያለው ኢትዮጵያ ያለው ደግሞ ያው ይጣቀማሉ ትራዲሽን ስለሆነ በቃ የተለመደ ነገር ስለሆነ ለኛው ደግሞ ሀብሻ ሲባል ለኛም ይሰጣል በቃ ችግር የለው ምንም አትሆንም የተባለ ይሰጣልና ብዙ ለኔ ቅርብ የሆኑ ብዙ ወንድሞቼ ሳይሆን በቃ እንደ ጓደኞቼ የሆኑት ብዙ አርፈዋልና በጣም ከባድ ነው suicide rate በተለይ የብቸኝነት ስሜት አለ እዛ በተለይ ዚ ትንሽ ቤተሰብ አለ ቢሆንም መጥፋት ፈልጋለሁ ወይ መሄድ ፈልጋለሁ ካልፈስተቀር አለ ቤተሰብ አንድ ጊዜና ግን እዛ ሀገር ያው አባትናቶቻችን ለኛ ብሎ እዛ ሀገር መጥቶ እንደነሱ ብቻ ናቸው ብዙ ጊዜ ቤተሰብ የለንም ትልቅ የሆነ ቤተሰብ የነሱ ጓደኞች ነው እንጂ አያት ብዙ ጊዜ የለም አክስት አጎት የለምና በጣም ብቸኝነት ይስማቸዋል ብቸኝነት ሲስማ ደግሞ ወደ መጥፎ ነገር ይሄዳሉ ማለት ነው ማህበሩ ምንድነው ቤተሰብነት ፍቅር ማሳየት እዛ ፈተና ውስጥ ያለን እንዳልኩሽ ሰው ስለሌላ እዛ ሀገር አይደንቲቲም ሲጠፋ በቃ ሰው የለኝም ብሎ ሲያስባሉና የኛ ማህበር ትልቅ አላማችን ምንድነው ወጣቱ በፍቅር መሳ በፍቅር ማለት አለን እኛም እኮ አለፍንበት እኛም አንተን ያለፍነው ያንተ ፈተና አይተናል ደሞ አልፈን ደሞ እዚህ ደረሰናል ለማለት ብዙ ጊዜ ከቤተክርስቲያን ውጪ አክቲቪቲዎች እናደርጋለን ፎር ኤግዛምፕል የወርክአውት እናደርጋለን አብረን ማለት ያ ሰው ማለት ብዙ ፈተና ውስጥ ወይ ወደ ዓለም የገባ ሰው በክርስቲያን ባይመጣም እዛ ይመጣል ወይ የሆነ ጌም እንጫወታለን ወይ የምግብ ዝግጅት ውጪ ምግብ አዘጋጅተን ለማውራት ለመጫወት እናዘጋጃለን በዛ ይመጣል ሲመጡ ደግሞ ቀስ ብለን የነሱ ስሜት ያሳልፉት ነገር ሰምተን ቀስ ብለን እየማከረን አይዟችሁ አለን ሲባል እኮ ደግሞ እነሱ ይፈልጋሉ ማለት የኔ ናቸው ሲባል ወይ ማህበሩ ቤተክርስቲያኑም የኔ ነው ለኔም ነው የተሰራው ሲያስቡ ወደ ቤተክርስቲያን ይቀርባሉና በማህበራችን ትልቁ ነገር ያው ፍቅር ማሳየት በቃ ሃይማኖት ማለት እኮ እንደዚህ ነው መኖር ከቤተሰብ ውጪም ፍቅር መጫወት አለኮ ያው ኃጢአት ያልሆነ ነገር አለኮ እና አብረን አይዟችሁ አብረን አለን አብረን እናሳልፋለን ፈተናውም ቢሆንም ደስታውም ቢሆንም አብረን ያሳለፍን ብዙ አክሽ ብዙ ሰው መጥቷል በተለያየ ሜንታል ሄልዝ ችግር ጭንቀት ብዙ ሰው መጥቷል ወደኛ ማህበር ማለት ስፔሲፊክሊ በቃ ሰው ቤተሰብ ሰው አጥተው
كلهم بعمرين سونا ورنيا يا متون يندم نشل ريسورس فلجن كونسلر فلجن نزيارجن مردات الموكر علن علو ده مومنتال هيلث كونسلر وشالو دكتور وشالو لوير على اي تي انجينير تقلالا يتلاي سرع ميسروت على الوقت أتوش بمن بنيا معها برشتنا ناس ريسورسي وسادن يعني كوميونتي إزاي علن كوميونتي لما ردت يعني يا موكلينه معها براوي درجة أتوش يبي تكرسي على ليك أونتنا من مهران كبوتا بوتا سين كسر كسو بلو بتونا وانجيل اللي استمرنا مأمنانم بلو بتونا عندي ماروي ماسترو مساريوش مهونات شون بمجنزب هجابيتا كريستيانن يتأبك أتمرت وانجيلن مستد بلوم سباكيان وانجيل يبيتا كريستيان أباتوشنا يسن بتمرت بيت واتاتوش يراسا تشو درقز اندي نورات شونا يأرس برس جنينات اندي فترو ما درقسيون سبكات وانجيلن لما صفافات عينة نيامينان دالات شو هلو باقبابو كالتدك امن ببات شو دقمو يمياس كتلو تكفت نياقو داس سلمينور ترنقاكي اسفل لقال انجري سوشيال ميديا بتعم تلك نقرنا بعونو جزي بنيا وطاتوش جزينا يعني بزو بوست بانا رقم تكيت نقر لو طاتوش ويمن فساوي يوي تسوامي سات نقر بوستارك بزو نوصونو متاك اما باتنا من دنو بامارن يالاو قومنجي we're told to be the light of the world سوما لسلمو لا هزبو لا عالم هلو برهان اندنون عرلا يتمرتنون يتسرعنون سمارت بمنم نقر با سوشيال ميديا بيهون با everyday life بسران بيهون با تمرتبيت بيهونم ينيا حلا في النتنون سوشيال ميديا لاي بوزو تاتوش متو باك اندازي قبا اللي اندي علاوه كوني ميالو يامت بوزو يتتاك امو باتو تاتوش عالونا سوشيال ميديا قلا نقر عرلم بتقولوا منجر بتقولوا نجر ما تك أمي الشالل بيعصب علىه سمعت يبتسان بيهونم يراساتشن بيوت تقولوا نجر يعصلفنا ونجر كله ويتقولوا نجر يعين بيت نجر كله شير مارك مالت بق يعني يعلفنا ونهيوت ويفتحنا وس يعلفنا ونجر شير سنارك يلي راسه تسفاي سطوالنا بس مالك يعني يعني بزوم بزوم صوبا كأنهم بتنشو بأني أكاو يالو قادني وشي كبس كاني على دعو قادني وشي وده بيتك سان دي ملا سوم عارض قالنا بس يا قط عمي هنغري طول طول نقدر شيري يا رجع طول طول نقدر يا ورا ما بمتفهم نقدر بمتفهم جيزين بيهونه طول نقدر ما سالف وين ما شير معك يا لبن هلو لما لا مكر أما بيته هوي كانتي بقر لدكا ما سو متقع كونش حزن جنكتي يمرا سبش قدوسانا بو أنتن مرتو أنتن مرتو كسيو لالم سلام اللتو صادق بسرا يعني سيدنا اتراش الله دنقل أنتن يا لبن هلو لما لما كر أما بيته هوي كانتي بقر لدكا ما سو متقع كونش حزن جنكتي يمرا سبس يا جنك درا شاكلي لنش عاكلي لنش كيم بقل قيال قوالبش لبي لا فكرش سفي سفر الله سفي سفر الله بس نكون ساعات تراش الله يا لبين هلو لما نامكر أما بيته هوي كانشي بكره
لدكام سو متجاك هنش هزن جنكتي يمرس عبش وعسيناش لني دنجلناتي دنجلناتي سمش تبكين خالجناتي هولجيزي لني بقوارك شلنك بقوارك شلنك من لبلانشي قالاتم يلنك يا لبين هلو لما لا ماكر اما بيتي هوي كانشي بكاري لدكا ما سو متقا كونش حزن جنكتي يمرا سابش يا لبين هلو لما لا ماكر اما بيتي هوي كانشي بكاري لدكام سو متقا كونش حزن جنكتي يمرا سابش يعني وطاس ننجنا سو كرت على تقولين مكر لما استات ያው ብዙ ነገር ባሳለፍም ትንሽ እኔ ያሳለፍኩበት ነገር ሼር ለማድረግ ኦፍ ኮርስ አይ ካን እና ለወንድምና እህቶቼ በብዙ ፈተና ውስጥ በብዙ ነገሮች ውስጥ ያሉት ወይ ተስፋ በመቁረጥ ወይ በሌላ ነገር ውስጥ ያሉት ወንድምና እህቶቼ ምንድነው ወጀመራ አይዟችሁ ለማለት ነው ከሱ ተቀጥለው ደግሞ ወደ ቤተክርስቲያን መቅረብ ለኛ ነው የሚጠቅመን ዋናው ነገር ምንድነው አንዳንድ ጊዜ ቤተክርስቲያን እኛን ነው የሚጠቅሙብን ብለን እናስባለን ሄደን በቃ ለመስራት ነው ግን ወደ እግዚአብሔር መቅረብ ተስፋ ያለበት ቦታ እኮ ለኛ ነው የሚጠቅመን እና አይዟችሁ አባቶቻችን እንግዲህ እዚህ ብዙ አባቶች አሉ ዘማሪያን አሉ ሰባኪዎች አሉ ዲያቆናት አሉ እና ወደ እነሱ መቅረብ መከረም ካስፈለገ መንገድም ስራም ካስፈለገ እኮ ያው ቤተክርስቲያን ያሉ ሰዎች እንግዲህ እኔ ካየሁ በጣም ጥሩ ሰዎች ናቸው ይረዱ ያለህበትም ወይ ያለሽበትም መንገድ ተረቶም ያግዟችሁ ነው ብዬ አስባለሁና ለእኛ ነው የምንጠቀመው ወጣቶች ቤተክርስቲያን ስንሄድ እኛ ብቻ ነው የምንጠቀመው እንጂ ቤተክርስቲያኑ ምንም ይቀነስበት ወይ ይቀነስበት ወይ የሚጨመርበትም ነገር አይደለም ግን ለኛ ነው የሚጠቅመንና እሱ ነው እንግዲህ ለወጣቶች ማማከረው እና እንግዲህ እዛ ያለን ወጣቶች እዚህም ያለን ወጣቶች ትልቁ ነገር ወደ ቤተክርስቲያን መቅረብ እና ለሚቀጥለው ለልጆቻችን ከሱም በኋላ ለነሱ እንድንጠቀም እንዲጠቀሙብንም ማስተካከል አለብን እኛ ካላረግ ነው ማን ያረጋል እኛ ወጣቶች ማለት ነውና እዚህም ያላችሁ ወጣቶች እንግዲህ ብዙ ነገር ይሰራል ብዙ እናያለን ጓደኞቻችን የት እንዳሉ you know ብዙ ቦታዎች ማይሆኑበት ቦታዎች ናቸው ደሞ ከሱ አሳልፎ ማይሆኑበት ኑሮ ውስጥ ነው የሚያጋጥማቸውና ለነሱ ብለን ለኛ ለራሳችን ባናረገውም ለነሱ ብለን ወይ ለልጆቻችን ወደ ፊውቸር ያለው የፈተናው የጨመረ ስለሚመጣ ለነሱ ብለን ቤተክርስቲያናችን ቀርበን ስራ መስራት እናረግ በጣም ትልቅ ነገር ነው ብዬ አስባለሁ እዛ ሀገር ያለን ደግሞ ወጣቶች IOTC ቢሆኑም OTYD ብዙአል ኦቲ ሲያትልም ያሉ ሰዎች መስራትም መቀጠልም ግዴታችን ነው በተለይ ለዛ ሀገር አማርኛ ማያውሩ ቋንቋ ለነሱ ብለን መስራት አለብንና በዚህ አጋጣሚ እዛ YOTC ምንባል ማህበር በብፁዕ አባታችን ቡነ አቡነ ፋኑኤል ፍቃድ ቤተክርስቲያን ለመክፈት ተፈቅዶልናልና እሱ ደግሞ በብዙ መልክ ሚረዳ ወጣቶች በሌላ ዜግነቱም ያሉት ማለት እኛ ያው ንስሐ አባታችን ጋር ሄደን ግን ምን ቆርበ ወይ ቅዱስ ቁርአን ምን ቀበለው ሌላ ቤተክርስቲያን ነው ግን እዛው አብረን አገልግለን ወጣቶችን አግዘን እዛው ያሳየን ቅዱስ ቁርአን የተቀበለን ንሳ የገባን ያስተማረን
እንግዲ እናርጋለን ከዚህ በኋላ በእግዚአብሔር ፍቃድ እና ቅዱስ ጳውሎስ ቢባል ቤተክርስቲያን ሊከፈት ነው በእግዚአብሔር ፍቃድ እንዳልኩኝ በብፁዕ አባታችን አቡነ ፋኑኤል ፍቃድ እና ከዚህም በኋላ መጥቃትና መጠንከር ተስፋ በማግኘት እኛም እናንተን እያየን ነው እናንተ ደግሞ እኛም እያያችሁ ነውና በቃ አይዟችሁ የተባባልን በስካናችን ይረዳን ወጣቶችንም ለመርዳት ከኛም ሃይማኖት ውጪም ያሉ ስንት ሰው ጠፍቷል እና እነሱም ለመርዳት ኃላፊነት አለን ትልቅ ኃላፊነት አለን እና በሶሻል ሚዲያ ዘመን እንግዲህ በጣም ብዙ ኢንፎርሜሽን ነው ምናገኘው ማሰላለፍ ምን ይችላል እና ጥሩ ጥሩ ነገር ያሳለፈን ጥሩ ጥሩ ነገር ፖስት ያረገን ሼር ያረገን ብናርግ ደስ ይለኛል እንደኔ እንደኔ እና ተስፋም በሚሰጥ በእግዚአብሔር ቃል ብናወራበት ወይ ሶሻል ሚዲያ በደንብ እንጠቀምበት ብዙ ልጆች ሚያተርፍ ብዬ አስባለሁ እንግዲህ እንግዲህ ቀረም ብሲል እንደነገርኳችሁ በማህበረ ቅዱሳን ቴሌቪዥን የወጣቶቹ ጋዝ ፕሮግራም እንግዳ ሆኜ እንግዲህ አብረን አሳልፈናል በሚቀጥለው ደግሞ ሌላ ፕሮግራሞች አሉ እንኳን አደረሳችሁ መልካም በዓል ይሁንላችሁ ስላሴና መስግኑ ስላሴና መስግኑ የምድር ፍጥረታት ዘምሩ እልል በሉ We will praise the Trinity, we will praise the Trinity, creations of the world, honor God with hymnody. በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ We will praise the Trinity We will praise the Trinity Creations of the world Honor God with hymnody ስላሴን አመስግኑ ስላሴን አመስግኑ የምድር ፍጥረታት ሰምሩ እልል በሉ ብራፍ በስላሴ እጥግ ባለውኝ በጠማም በአምላኬ ረካለውኝ ስላሴ አንባዬ ክብሬ ናቸውና ሁሌ መሩኛን ከህይወት ጎዳና ስላሴን አመስግኑ ስላሴን አመስግኑ የምድር ፍጥረታት ዘምሩ እልል በሉ If I hunger, my Lord will feed me, this I know. My thirst will go away, blessings he will bestow. The Trinity is my protector and my grace, always guiding me through whatever I may face. ስላሴን አመስግኑ ስላሴን አመስግኑ የምድር ፍጥረታት ዘምሩ እልል በሉ We will praise the Trinity We will praise the Trinity Creations of the world Honor God with hymnody በእኩለ ህንኒ